የኢትዮጵያ ሀገራዊ የምክክር ኮሚሽን ከተለያዩ የፖለቲካ ፓርቲ የስራ ኃላፊዎችና ተወካዮች ጋር የቅድመ እና የዝግጅት ምዕራፍ የተሳታፊ ልየታ ሂደትን አስመልክቶ በአዲስ አበባ ውይይት አካሂዷል። የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርያ ኮሚሽኑ የቅድመ ዝግጅት ስራዎችን መነሻ በማድረግ የዝግጅት ምዕራፉን እያጠናቀቀ መሆኑንም ገልጸዋል። የዝግጅት ምዕራፉን ለማጠናቀቅም ተሳታፊዎችን በመለየት ከወረዳ እስከ ክልል የሚገኙ ተወካዮችን በማስመረጥ ሀገራዊ አጀንዳ በማሰባሰብ ሰብላይ እንደሚገኝም ገልጿል። አጀንዳ የማሰባሰብ ተግባሩም በሀገር ውስጥና በውጭ የሚኖሩ ሁሉንም ኢትዮጵያውያን የሚያካትት መሆኑንም አንስተዋል። በተሳታፊ ልየታ ሂደትም የፖለቲካ ፓርቲዎች ግንባር ቀደም ተሳታፊ በመሆን የስምምነት ማዕቀፍ ወስደው ከፍተኛ ሚና እየተጫወቱ መሆናቸውንም አብራርተዋል። አካታችና ገለልተኛ የተሳታፊ ልየታ እንዲኖር ድጋፍ በማድረግ ለሂደቱ ታማኒነት እገዛ እያደረጉ እንደሚገኙም ተናግረዋል። ኮሚሽኑ በሐረር፣ በሲዳማ፣ ደቡብ ምዕራብ ኢትዮጵያ፣ ጋምቤላ፣ ቤኒሻንጉል ጉሙዝ ክልሎችና በድሬዳዋ አስተዳደር የውይይትና የተሳታፊ ልየታ ማከናወኑንም ነው የገለጹት። ፖለቲካ ፓርቲዎች አብረውን እየሰሩ ነው ያሉት። የስምምነት ማዕቀፍ ተፈራርመን ታች ወረዳ ድረስ በመናደርገ ተሳታፊዎች ልየታ ላይ ትልቅ ሚና እየተጫወቱ ነው። ይህም ወደ አንድ ያጋደለ እንዳይሆን የተሳታፊዎቻቸውን ወይም ተወካዮቻቸውን በየወረዳው በማድረግ የራሳቸውን የፖለቲካ ፓርቲዎች ማስመረጥ ሳይሆን እነኚህ የወረዳ ተሳታፊዎችን ፌር በሆነ መንገድ ወይም ደግሞ እኩል በሆነ መንገድ እንዲመረጡ ማስደረግ ነው፣ ከሌሎች ተባባሪ አካላት ጋር በመሆን። በዚህ ምክንያት ከአሁን በፊት 5 ክልልና 1 ከተማ መስተዳድር ሄደን ነበርና በእነኛ ቦታዎች ባደረግነው ሂደት ውስጥ ያጋጠሙ ተግዳሮቶች በተለይ የፖለቲካ ፓርቲዎች በቀጥታ የሚመለከቷቸውን በተመለከተ እና በአጠቃላይ የሰራናቸውን ስራዎች ለነሱ በማቅረብ እዚህ ላይ ግብአት እንዲሰጡ፣ ምክረ ሀሳብ እንዲሰጡ ሁኔታዎችን በቀና መልክ ለነሱም ለማመቻቸት ነው። በክልሎች በተካሄዱ ውይይቶችም ላይ የሚስተዋሉ የሰላምና ደህንነት ስጋቶች ለምክክር ሂደቱ እንቅፋት ሊፈጥሩ ስለሚችሉ ማስቆም እንደሚገባም አጽንኦት ሰጥተው መግለጻቸውን አንስተዋል። በዚሁ መነሻነትም ቅድሚያ ተሰጥቷቸው የውይይት አጀንዳ ካሉም ለምክክር ዝግጁ በማድረግ ግጭቶችን ማስቆም የሚያስችል ምክክር እንዲደረግ ምክረ ሀሳብ ማቅረባቸውንም አንስተዋል። ከ50 በላይ ከሚሆኑ የፖለቲካ ፓርቲዎች ጋር የተደረገው ውይይትም ሀሳባቸውን ያለገደብ በማንጸባረቅ ለምክክር ሂደቱ ስኬት በባለቤትነት ስሜት ድጋፍ እንዲያደርጉ ታስቦ የተዘጋጀ መሆኑን ገልጸዋል። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ዶክተር መብራቱ አለሙ ኮሚሽኑ የሀገርን ሰላምና ደህንነት በማስጠበቅ ብሔራዊ መግባባት እንዲፈጠር እያካሄደ የሚገኘውን ተግባርም አጠናክሮ መቀጠል እንዳለበት ገልጸዋል። የምክክር የፖለቲካ ሂደት በመሆኑ በፖለቲካ ሊቃን መካከል በሚፈጠሩ አለመግባባቶች የሚከሰቱ ችግሮችን ለመፍታትም የሚደረግ ጥረት መሆኑን መገንዘብ ተገቢ እንደሆነም አንስተዋል። አገራዊ ምክክር የፖለቲካ ሂደት ነው። በፖለቲካ ሊቃን መካከል የሚደረግ ምክክር ነው። ችግሮችና ግጭቶችን ለመፍታት እንዲሁም በማህበረሰቡና በመንግስት መካከል ጠንካራ መስተጋብር ለመፍጠር ማለት ነው። ሶ ፖለቲካ ፓርቲዎች በአገራዊ ምክክር ሂደት በአገራዊ ምክክር ጅማሮ እና ኢምፕሊመንቴሽን ላይ አክቲቭሊ ኢንጌጅ ማድረግ መቻል አለባቸው። የተወሰነ የማህበረሰብ ክፍሉን የሚሸፍኑ ናቸው እነዚህ ፖለቲካ ፓርቲዎች። ብዙ ፖለቲካ አይዲዮሎጂዎች አሉ። እኛም ስንል የዚህ የጸጥታና የሰላም ችግር አብዛኛው የፖለቲካ ችግር ነው። እኛ ፖለቲከኞች ተቀራርበን ባለመነጋገራችን፣ አብረን ችግሮቻችን ባለመወያየታችንና ባለመፍታታችን ነው ግጭቶች በተለያዩ ቦታዎች እየተፈጠሩ ያሉት። ሶ የእነሱ ተሳትፎ ኢንጌጅመንት ለዚህ ሀገራዊ ምክክር ውጤታማነት ትልቅ ሚና ይኖረዋል። የአማራ ብሔራዊ ንቅናቄ ወይም አብን ምክትል ሊቀመንበር አቶ መልካሙ ሹብዬ በሀገር አቀፍ ደረጃ ምክክር በማድረግ ብሔራዊ መግባባት እንዲፈጠር ፓርቲያቸው ግፊት ሲያደርግ መቆየቱን ተናግረዋል። የምክክር ኮሚሽኑ ተቋቁሞ ከዝግጅት ምዕራፍ እስከ ተሳታፊ ልየታ ድረስ የሄደበት ርቀት በጎ ጅምር ቢሆንም ከተሰጠው የሶስት ዓመት ጊዜ አንጻር ግን ቀሪ ስራ እንደሚጠይቅ አንስተዋል። የምዕራብ ሶማሌ ዲሞክራቲክ ፓርቲ ዋና ጸሐፊ አቶ አህመድ አብዱ ሀጂ ለኢትዮጵያ የፖለቲካ ችግር መፍትሄ ለመስጠት ሀገራዊ ምክክር አድርጎ ከመግባባት መድረስ ወሳኝ መሆኑንም ገልጸዋል። እኛ በሀገራዊ ምክክሩ ሂደት እናምናለን። ይቺ ሀገር ከፍተኛ የሆነ የመዋቅራዊና ስርዓታዊ የሆነ ማነቆ አለባት እና ለዚህ ሁሉ የፖለቲካና የጸጥታ ቀውስ የሚዳረገን እሱ ነው ብለን ነው ምናምነው። ሶ ይሄ ማነቆ መፈታት መቻል አለበት። የሚፈታው ደግሞ በእንደዚህ በሀገራዊ ምክክር ሂደት ነው የሚል እምነት አለን። እኛ ድጋፋችን መቼም እንሰጣችኋለን። እስከሚደርስ ድረስ ደግሞ እንዲካሄድ እና እንድንደግፋቸው ቆርጠን ተነስተናል።